ጊዜ በአሁኑ ጊዜ ከአይምሮአችን ይልቅ ቴክኖሎጂው ቀድሞ አድጓል። በአለማችን ላይስ ምን ተከሰተ? ቴክኖ አዲስ ሚዲያ ትኩስና አዳዲስ የቴክኖሎጂ መረጃዎችን እርሶ ወደ መረጃዎች ሳይሆን መረጃዎችን ወደ እርሶ ሊያቀብል እየሰራ ይገኛል። ቴክኖ አዲስ ሚዲያ በኢትዮጵያ በሳይንስና ቴክኖሎጂ ምርምሮች፣ ፈጠራዎች፣ ግኝቶች፣ በኢንተርፕራይዞችና በመዝናኛው ዘርፍ ወቅታዊ መረጃዎችን በትምህርት ሚዲያ ለአንባቢያን እያሰራጨ ነው። የአገልግሎታችንን ተደራሽነት ለማስፋፋት በዓለም አቀፍ ደረጃ ወቅታዊና ታማኒ ተቋማት የሚያመርቷቸውንና የሚሰጧቸውን አገልግሎቶች ለማስተዋወቅ አመቺ ሆን ዘንድ የቴክኖ አዲስ ሚዲያ ዌብሳይትን ከፍቶ ተደራሽነቱን አሰፋ። በቴክኖ አዲስ ሚዲያ ዌብሳይታችን ምርትና አገልግሎት በማስተዋወቅ ወደ ሸማች ህብረተሰቡ በፍጥነት ይቅረብ። ለበለጠ መረጃ 0932 16 35 77